እዚህ የምትመለከቷት ደግሞ እህቴ ደግሞ ያለችኝ ያለችው እንደዚህ ነው ለስድስት ወር ያክል ከማህፀኔ ደም ይፈሳይ ነበር ያ ደም ግን ስድስት ወር ሙሉ መቋረጥ አልቻለም ህክምናን በሄድ መፍትሄ ማግኘት አልቻልኩም ከቤት መውጣት አልቻልኩም ከጎረቤት ጋር መቀላቀል አልቻልኩም ምንም አይነት መፍትሄ ማግኘት አልቻልኩም እኔ እንደዛ ታመሜ ባለሁበት ሰዓት ደግሞ እንደገና የወለድኩት ልጄ ድንገት ለሊት ወደ 8 ሰዓት አካባቢ ላይ ታመመ ከዛ በኋላም ነፍሱጪ ነፍስ ግቢ ሆነ ነፍሱን ማጣጣር ለሙ ወደ ሞት አፋፍ ላይ ይሄድብኝ ጀመረ ከዛ በኋላ ግን እንደምንም ብዬ ከባለቤቴ ጋር ስለነበርን የተጸለይበትን ውሃ አድርገን ለልጄ ሰላም ሆነ ተፈወሰልኝ አለች ያ 6 ወር ሙሉ ሲፈስ የነበረው ደም ግን ምንም ነገር ህክምናን በሄድ መፍትሄ ማግኘት ስላልቻልኩኝ ወደዚህ ወደ ቸርች መጣሁኝ የእግዚአብሔር ሰው አንድ ነገር አለ እጆቻችሁ ላይ ውሃ ይዛችሁ ከሆነ ከፍ አድርጉ ብሏል ከዛ በኋላ ዛሬ ውሃ ላይ ቃል አወጣበት ይሄንን ውሃ አሁን ጠጡት አለ ያንን ውሃ በጠጣው ጊዜ ግን 6 ወር ሙሉ ሲፈስ የነበረው ደም ላይመለስ ለመጨረሻ ጊዜ ቆመ ይያለች እኚህናት የሚሉኝ እንደዚህ ነው በመሬት ጉዳይ ምክንያት የመጀመሪያ ልጃቸው ከሌላ የሚወልዷት ልጃቸው እዛው ክፍለ ሀገር በመትኖርበት ሰዓት ላይ በመሬት ጉዳይ ምክንያት ከቤተሰብ ጋር ተጣላለች ከዛ በተጣላችበት ሰዓት ግን ክስ ይመሰረትና የፍርድ ቤት የሽማግሌዎችም የፍርድ ቤት ኬዝም ይያዛል ከዛ በኋላ ያደረኩት አንድ ነገር ነው ፍርድ ቤቱ እናትሽ ላንቺ መጀመሪያ ውክልና ልሰጥሽ ይገባል ለመከራከር ተባልኩኝ ውክልና ለልጄ ሰጥቼ እኔ ግን ወደ ገስታውስ መጣሁኝ ከዛ በኋላ ሐዋርያው ጋር በገባው ሰዓት ላይ ያለኝ አንድ ነገር ነው ይሄ የክሱ አዋጅም ይሻራል መሬቱንም ተወስዳለች ግን ለምልክት እንዲሆንሽ አንድ ነገር ታያላችሁ ብሏለ አንድ ነገር ብቻ ነበር ያለዋለች እናም ልጄ ደውላልኝ አሁን ከሽማግሌዎች ጋር ገብተን ቤቱ መሬቱን ልናይ ነው እና የሆነ ነገር ያለ ይመስለኛል ስትል እኔም ሐዋርያው ጋር ያለሁትን የሆነ ነገር አለ ብሎኛል አልኳት አለች ከዛ በኋላም ወደ ቦታው ለማሳየት ለሽማግሌዎች በገቡበት ሰዓት ላይ ድፍን ፍየል ነፍስ ያላት መሬቱ ላይ ተቀብራ አገኘን ነገር ግን ያ የታሰበው አዋጅም አልሆነም እግዚአብሔር የተናገረው ሐዋርያውም ያለው ነገር ሆኖልኝ መሬቱንም አግኝተን ልጄ ዛሬ ያንን ሙሉ በሙሉ ተረከባ ግኑልኝ እግዚአብሔርን አመስግኑልኝ እግዚአብሔር ይችላል ሃያል ነው ብርቱ ነው እንዳመነው መቅረት ግን ይገባናል እግዚአብሔር ይችላል ልጄ ሞት ነበር የሚጠብቃት ግን እግዚአብሔር ቀደመ እግዚአብሔር ብርቱነቱን አሳየ ባሪያውን ደሞ እግዚአብሔር ይባርክ ብዙ ምለው ነበር ግን ብዙ ሰው ቆሟል አመሰግናለሁኝ እኚህ አባት እዚሁ አዲስ አበባ በኢትዮጵያ ፌደራል ፖሊስ ውስጥ ነበር የሚሰሩት ከሁለት አመት በፊት ግን ስራቸውን ትተው ወደ ክፍለ ሀገር ለመሄድ ይገደዳሉ የሄዱበት ምክንያት ደግሞ በፊት በሳቸው ስም የነበረው መሬት አይገባቸውም ተብሎ ፍርድ ቤት ተከሰው ናና ክስህን ተቀበል እንዲሁም ደግሞ ያለን ነገር አስተካክል ነበር የተባሉት ወላይታ ሶዶ ነው የሚሄዱት ከዛ በኋላ ያደረጉት አንድ ነገር ነው በዛው ወደ ሐዋርያው ጋር ወላይታ ሶዶ ገስታውስ እገባለሁ እግዚአብሔር ይፈርድልኛል ፍርዴንም ከሱ እቀበላለሁ ብለው ይገባሉ ሲከራከሩበት የነበረው መሬት እንደዛው ፍርድ ቤት ላይ እንደነበረ አዳምጠው ወደ ሐዋርያው ጋር ወላይታ ሶዶ ገስታውስ ይገባሉ ሲገቡ ሐዋርያው እንደዚህ ነው ያለው መሬቱንም ታገኛለህ የራስህን ተወስዳለህ እንደገና ደግሞ ለሁለት አመት ሙሉ ያደከመህና ስራህንም ያስጣለህን ደግሞ እንደዚህ የፌደራል ፖሊስ ዋና መስሪያ ቤት ደግሞ ደውሎ ይጠራሃል ወደ ስራ ትመለሳለህ ብሏለኝ እንዳለኝ መሬቱንም በእጄ ይገባ ፌደራል ፖሊስ ዋና መስሪያ ቤትም ተደውሎ ተጠራሁኝ ነገ ሰኞ ሄጄ ያለህን ማስረጃ አምጣ ተብያለሁ ወደ ስራ ልቀላቀል ነው ይላሉ እስቲ ሃሌሉያ ጌታ መልካም ነው ስንት አመት ሁለት አመት ተሰቃይቼ ነበርኩ ከዛ ምን በላው አጥቼ ባክስ ብቻ የኖርኩ ምንም አሁን በመጀመሪያ እዚ ወላይታ ሲሄድ ምንም ነገር የለኝም ሁለት ልጆችና ባለቤቴ ነበረች ቢርጀሊፕስ አንድ ልጅ ለብሰውን ቢርጀሊፕስ ዶዮጋና የሚባልበት እኛ ቡላ ከተማ ነው ዱና ወረዳ ሀዲያ ዞን ነው ቢርጀሊፕስና እና አንድ አልጋ ልብስና የራሴ ሱሪ ነው የሸጠው እዚ ወላይታ ለመሄድ ልጆቹን ይዤ ከዛ
ከዛ በኋላ ነው ሁለቴ ሄጀ ሁለተኛ ጊዜ ነው ይሄን ያገኘው ይሄን ሁሉ በቃ ፈጸመ በቃ ከዛ በኋላ ሁሉም አጣው ማለት ነው ምንም ነገር አልነበረኝም ወላይታ ወደ ወላይታ ሶዶ ሄጂ እንኳን ይሄን የመሬቱን ኬዝ እንኳን ለመከታተል እጄ ላይ ምንም ነገር አልነበረም የነበረኝ ነገር ሸጬ ነበር የሄድኩት ከዛ በኋላ ግን ይሄው እግዚአብሔር ደሞ በነገሮች ካሰኝ ይያሉ አሜን ጌታ በቃ ካለ ሁሉ ጉዳይ ይቆማል ጌታ ዝም ካለ ሁሉ ጉዳይ ይከተላል በዚህ ወርጭ እንገፋ በቃ ኪሳራ በቃ እኚህናት የሚሉኝ እንደዚህ ነው ለሁለት አመት ያክል ምን እንደሆነ አላቀም ወገቤን ያመኛል ማህፀኔ አካባቢም እንደዚሁ እታመማለሁ ከዛ በኋላ ጡቴንም እንደዚሁ አልፎ አልፎ ያመኛል ግን ምን እንደሆነ አላወቅኩም ነበር በኋላ ላይም ግን ወደ ገስታውስ ገባሁኝ የእግዚአብሔር ሰው ያለኝ አንድ ነገር እንደዚህ ነው ካንሰር ባንቺ ላይ አይሰራም ብሎ አለኝ በጣም ነበር የደነገጥኩት በእለቱ ከዛ በኋላ ግን ወደ ህክምና በሄድኩበት ሰዓትም ያንዳንዱ ምልክት ስናገርም የካንሰር እንደነበረ ከዛ በኋላ ግን ሙሉ በሙሉ ተፈውሻለሁ ይልች አኚህ አባት የሆነላቸው ለልጃቸው ነው ልጃቸው ቀድሞ የነበራት እጮኛዋ ወይም ጓደኛዋ ከዚህ ሀገር ከወጣ በኋላ ይክዳታል ከዛ በኋላ ልጄ በጣም በጭንቀት ውስጥ ነበረች ሁልጊዜ ማልቀስ ነውና ምንም ማድረግ አልቻልኩም ነገር ግን አንድ ነገር ባደርግ እግዚአብሔር ይመልስልኛል ብዬ ወደ 22 የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን እዛ በነበረበት ወቅት ላይ መጣሁኝ ፎቶዋን ይዤ ብቻ ነበር የመጣሁት እናም ለሐዋርያው ባሳየሁት ጊዜ እንዲህ ነበር ያለኝ ተከናውኖ ለሃል ብሎ ነበር ያለኝ ከዛ በኋላ አሜን ብዬ ወጣሁኝ ፎቶ ላይ ዘይት ነበር ብቻ ነበር ያደረገበት አሜን ብዬ ወጣሁኝ ከዛ በኋላ ግን በጀርመን ሀገር የሚኖር ሌላ ሰው ከልጄ ጋር ጓደኛ ሆኖ እንደዚሁ ወደ ትዳር ዓለም ተቀይሮ ዛሬ አግብታ ወልዳ በብራሷ ቤት ትገኛለች እግዚአብሔርን አመስግኑልኝ ይያሉ ዚጋር የምትመለከቷት እቴ የሆነላት ለአባቷ ነው አባቷ በመከላኪያ ሰራዊት ውስጥ አባል ነው ላለፉት 2 አመታት ያክል ግዳጅ ተልቆ ወደ ጦር ሜዳ ይቀላቀላል 2 አመት ሙሉ ግን ድምጹን መስማት አልቻሉም ቤተሰብም ሊያየው አልቻለም ምንም ነገር ማድረግ አልቻልንም እያለች ነው ከዛ በኋላ ያደረኩት ወደ ገስታውስ ነበር የገባሁትኝ ገስታውስ በገባሁበት ሰዓት ግን ሐዋርያው ያለኝ አንድ ነገር ነው አባትሽ በህይወት አለ ያለ የሚለውን መልእክት ብቻ ነበር ይደጋግምልኝ የነበረው ከዛ በኋላ አሁን ስልኩ ላይ ከቻልሽ ደውይና አንተ አትሞትም ብለሽ ንገሪው ብሎ አለኝ አለኝ ደወልኩኝ እዛው ጦር ሜዳ በነበረበት ሰዓት ላይ አልኩትኝ እሺ ልጄ እኔ አልሞትም ብሎ አሜን ብሎ ተቀበለ ከዛ በኋላ ከሁለት አመት በኋላ በህይወት ወደ ቤተሰቡ መጥቶ ተቀላቅሏል እግዚአብሔርን አመስግኑልኝ ይያለሽ ነው እንደገና በተጨማሪም ደግሞ ከዚህ በፊት አንድ ልጅ ከወለድኩ በኋላ እታመም ነበር መወለድም አልቻልኩም ግን እግዚአብሔር ሰው አንድ ነገር አለኝ አንቺ ለምንድነው አልወልድም ብለሽ የምትከራከሪው ወንድ ልጅ ተወልጃለሽ ብሎ አለኝ አሁን የአራት ወር ጽንስ ይዣለሁኝ እግዚአብሔርን አመስግኑልኝ ይያለሽ ይሄ ወንድሜ ይያለኛለው እንዴ ነው የመጣው ከዚሁ ከአዲስ አበባ ሃና ማርያም አካባቢ ነው በሚዲያ ወይም በJWTV ላይ ግንቦት 8 ለሚከናወነው ፕሮግራም የእግዚአብሔር ሰው ጥሪ ያደረገ ነበር በስራ በተለያዩ ምክንያቶች ተቸግራችሁ ያላችሁ ወንድሞቼ እህቶቼ እናቶቼ አባቶች ኑ በዚህ ቀን እኔ ያገለግላለሁ እግዚአብሔር ድንቅን ያደርጋል ብሎ ሲል ተነስቼ መጣሁኝ ከ1998 ዓመተ ምህረት ጀምሮ ምንም አይነት ስራ ማግኘት አልቻልኩም እወጣለሁ ምንም ስራ ልጀምር አልቻልኩም ነበር የዛን ቀን ግን እስቲ ቆይ አያለሁ ብዬ መጣሁኝ ከዛ በኋላ የሆነልኝ አንድ ነገር ነው እዚ ጉባኤም ስገባ በሚዲያ የተናገረው መልእክት ስራ የሌላችሁ እንደዚህ ተቸገራችሁ ተነሱ ብሎ አለ ተነሳሁኝ የሚናገረውን ትንቢታዊ አዋጅ በሙሉ አሜን ብዬ ተቀበልኩኝ ከዛ በኋላ እንዳጋጣሚ የሥራ ማስታወቂያ ሲወጣ እዛ ሄጄ አመለከትኩ ሳመለከት ተቀባይነት አግኝቻለሁኝ ነገ ስራ ጀምራለሁ እግዚአብሔርን አመስግኑልኝ ይያለ ነው
ወንድሜ እንደምትመለከቱት ይሆነለት ለዚህ ብላቴና ነው ከዛሬ 7 አመት በፊት ጎፋ ገብርኤል አከባቢ ይያለ ነው ቸርቹ ለሱ ይሆነለት ይሄ ልጅ ብላቴና ይያለ እንግዲህ ከ7 አመት በፊት ይታመማል ከዛ በኋላ በልጅነቱ ይታመምና እነሱ ማድረግ የሚችሉትን ነገር በሙሉ ወደ ህክምናም ወደ ምንም ወስደው ማድረግ የሚችሉትን በሙሉ ያደረጉ ያድራሉ ለሊቱን በሙሉ ከዛ በኋላ ግን ወደ ጎፋ ገብርኤል ቸርች ይዤው መጣሁኝ ይዤው ከመጣው በኋላ ግን እዛው ጉባኤ ውስጥ ይያለ ድንገት ልጄ ራሱን ሳተ ከዛም ነፍስውጪ ነፍስግቢ ትግል ሆነ አጠገበ የነበረችው ልጅ የእግዚአብሔር ሰው ቃል እየሰበከ ይያለ ጮኸች እዚህ አከባቢ የሞተ ልጅ አለ እባክህ ብላ ጮኸች ሐዋርያውም መጣው ብሏለ ቀለል አድርጎ በጣም እየደነገጥኩት የገረመኝም አለ ከዛ በኋላ ብላቴናው ላይ ፎጣውን ቁጭ አድርጎ አይዞ ምንም አይሆንም ወጣ ወደውጪ ወጣ አርገው ብሏለኝ እና ይዛውጣ መጫውት ይጀምራል ብሏለኝ እና እኔም በጣም ተደናግጫለሁ ልጁንም ይዤው ወጣሁኝ ልክ ይዤው እንደወጣሁኝ እንዳለው ልጁ መንቀሳቀስ ጀመረ ከልጆች ጋር መጫውት ጀመረ ከዛ በኋላ ግን እንደገና ደግሞ ባልታሰበ ሁኔታ ደግሞ እንደገና ሌላ ህመም ይታመማል እንደገና ለሊቱን እንደዚህ ተቸገረን ከዛ ባለቤቴ የወሰደችው የተጸለየበት ውሃም ዘይትም ነበር እሱን አደረኩለት ከዛ በኋላ ምንም አይነት በሽታ የለም እስከዛሬ መሰከራለሁ ብዬ ነበር ጊዜ በማጣት ነው ይቅርታ አድርጉልኝ ብሏል